هولتوم درجتوچ የሚያመርቱ አበባ ነው አበባው ሰመር ፍላወር ነው 100% ኤክስፖርት ላይ ነው مناሳልፈው ምን እዚ ያገር ውስጥ የምናመርተው እንዳለ ወደ ውጭ ያገር ነው ምንልከው ይሄንን የመሰለ ሃይፐሪካም የሚባል አበባ ነው ያመረተን የምንገኘው ኳሊቲ የሆነ አበባ ካቀረብን ገበያው አለ ምንም የገበያ ችግር ብዙ የለም የሳሙና ፋብሪካ ማለት የሶፍት ፋብሪካ አለን የፕላስቲክ ሪሳይክሊንግ ማለት ከወዳደቁ ቃዎች የተሰሩ የፕላስቲክ ምርቶች የቡና ምርቶች አሉን ይዘን የቀረብ ነው ይሄንን ምርቶች ነው በሱቆች ላይ በምን ያከፋፈለ ነው ወደ አዲስ አበባም እየጫነ ነው በዛ ላይ ያው የገበያ ተሰሰር በሰፊው መስራት ይጠበቅብናል ግን እየተሰራም ነው በአራዳ በሱቆች ላይ ያከፋፈሉ ነው በወረዳ ባሉ ሱቆች በውሳና ከተማ ባሉ ሱቆች ተደራሽ ያደረገን የበለጠ ተደራሽ እንዲሆን ደግሞ የገበያ ተሰሰር ቢፈጠርለት ሞር የተሻለ ነው የምናመርታቸው ምርቶች በቆሎ ምርጥ ዘርና ስንዴ ምርጥ ዘሮች ናቸው በቫራይቲ የተወሰኑ ለመጥቀስ ያህል BH 661 BH 546 እና MH በዋናነት MH 140 በዋናነት እንሰራለን ከበቆሎ ከስንዴ ደግሞ ኪንግ በርድ ኦገልቾ ዋኔ ደንዳ እነዚህ የመሳሰሉ ብዙ ቫራይቲዎች እናመርታለን እና ምርቶቻችን ጥሩ ጥራታቸው ተጠብቆ በባለሙያ ተሰርተው ለሀገሪቷ አልፎም ለኦሮሚያም ለደቡብም እንደ ሀገር ያገለገለ ያለ ድርጅት ነው